ተመልካቾቻችን አሁን የምንገኘው በትናንትና ዕለት አብዱልቃድር መስጂድ በመባል የሚታወቀው ይህ ቦታው ቃለቲ ቦታል በመባል የሚታወቀው ምንክፍለ ከተማ ቃለቲ ከተማ ነው። ስለዚህ እዛ ትናንትና ይህንን ቦታ አስመልክቶ ረዥም ጊዜ ስንጠይቅ የነበረ እንደሆነ እኔም አንድ ይህን ጉዳይ ከንቲባ ጽሕፈት ቤት ከተወጣጣው ኃይል ጋር ቁጭ ብለን አዲስ አበባ ውስጥ ካሉ ወደ 250 መስጂዶች ውስጥ ወደ 160 ምናምኖቹ የተለያየ ጥያቄ እንዳለባቸው መንግስት እንደሚፈታ ቃል ተገብቶ ይሄ ማስፋፊያ ተጠይቆበት በፕሮሰስ ላይ እንደሆነ የሚታወቅ ነው። ምናልባት ይህ ትላንትና የተከሰተው ክስተት ከመከሰቱ በፊት የመስጂዱ ኮሚቴዎችና የዚህ አካባቢ ሙስሊም ማህበረሰብ ይህንን ማስፋፊያ ቦታ አስመልክቶ የተከደበት ሂደት ምን ይመስል ነበር? ትላንት ደግሞ ምንድን ነው የተከሰተው? ለትላንቱ ክስተት ምንድን ነው መነሻ የሆነው የሚለውን ነገርን እሳቸው የኮሚቴው አቶ ማህመድ የኮሚቴው ሰብሳቢ ናቸው። እሳቸው ይወሰደናል። ብስምላህ አልሐምዱሊላህ ሰላቱ ሰላም አለረሱልላህ። ስሜ አቶ ማህመድ አወል እባላለሁ። የአብዱልቃድር መስር መስጂድ ሰብሳቢ ነኝ። የዚህ መስጂድን ሁኔታ በተመለከተ ቀደም ሲል ቦታው ባዶ የነበረና እኛ አንሰግድበት የነበረ ቦታ ነው። በመሃሉ ግን እኛ እየሰገድንበት ሳለ ቦታው ለፖሊስ ኮሚሽን ተሰጠ። ፖሊስ ኮሚሽን ደግሞ ለጠየቀው ግንባታ ስላልበቃ ቦታው ስለጠበበው እና ሁለት ተቋማት የሃይማኖት ተቋማትና ፖሊስ ተቋም አንድ ቦታ ላይ መሆን አይችልም በሚል ተለዋጭ ቦታ ጠይቆ ወረዳ እዚሁ በዚሁ ወረዳ ውስጥ ሰላም ህንጻ በሚባለው አካባቢ ላይ ተለዋጭ ቦታ ተሰጥቶት ህንጻውን በመገንባት ላይ ይገኛል። እኛም እሱ ከለቀቀው በኋላ ኮንትራክተሩ ንብረቱን አነሳለሁ ብሎ በሚልበት ሰዓት ንብረቱን አነሳ፣ ጠቅላላውን አጥሩን አነሳለሁ ሲል ኮንትራክተሩ የአጥሩን ክፍያ ለኮንትራክተሩ ከፍለን መስጂዱን እኛ ስለምንፈልገው ቦታውን ለመስጂዱ ነው የሚገባው ብለን ስንንቀሳቀስበት ቆየን። አምና በዚህ ጉዳይ ላይ እንዳለን ቦታው ጠበበን ገብተን ስንሰግድ የኢህአዴግ ጽህፈት ቤት ኃላፊዎች የሆኑት አቶ በቀለ የሚባሉና አንድ ሰው እንደዚሁ መጥተው ዝጉት ለጊዜው እና እኛ በህግ አግባብ እንሰጣቸዋለን ቦታውን፣ እንኳን ይሄን አይደለም ተጨማሪ ቦታ ጨምረን ልንሰጣችሁ እንችላለን በዲፕሎማሲ እንነጋገር አሉን። ዘግተን ወጣን። ከዛ በኋላ መንቀሳቀስ አልቻልንም። ያው በየቦታው እየሄድን ሁሉ ቢሮ ጠይቀናል። ይህንን በተመለከተ አንደኛ የአርብቶ አደርና የሃይማኖት ተቋማት ሚኒስትር፣ ሰላም ሚኒስትርም ሄደናል ፈሪያት ጋር፣ እንደዚሁም ፍትህ ሚኒስትርም ሄዷል፣ መሬት ማናጅመንት ሄዷል፣ የቃቂ ቃሊቲ ክፍለ ከተማ አስተዳደርም ያውቃል። ይህን ሁሉ ጉዳይ እያደረግን ያለ በመካከል የዚህ የረብሻው ጊዜ የተነሳ የኮማንድ ፖስት የታወጀበት ሰዓት ላይ መጣ። እኛም መውጣት አልቻለም፣ ተመልሰን ገባን። ለውጡ መጣ። ከለውጡ በኋላ ደግሞ አዲስ ስራ አስፈጻሚ ተመደበችልን። በክፍለ ከተማው ያለብንን ችግር መታ እንድትጎበኝልን በጁማ ቀን ጋበዝናት። ወይዘሮ አስራት ይባላሉ። መጥተው አይተው ችግራችንን ከካቢኔ አባላታቸው ጋር መጥተው አይተው በህግ አግባብ ይሰጣችኋል ብለውን ከሄዱ በኋላ እንደገና ደግሞ በተለዋጭ ቀን ሄዶ አባሎቻችን በሚጠቋት ቦታው ለወረዳው ሰባት ፎቅ ሊገነባበት ስለጠየቀ ለሱ ነው እንጂ የሚሰጠው ለእናንተ አንሰጥም የሚል መልስ ሰጡን። እኛም ወደሚመለከታቸው አካላቶች ሂድን፣ ከዚህ በኋላ መጅሊሱ ነው ጉዳዩን ሊይዘው የሚችለው ብለን ወደ መልሱም ተንቀሳቀስን። መልሱም ይህን ጥያቄ ጠይቆበት ነው ያለው። እነሱም እየተከታተሉት ነው፣ እኛም እየተከታተልን ነበር። በኋላ ጉዳዩ ሲዘገይብን አቶ ታከለ ኡማ ጋር እንገባለን ብለን ብንሄድም እዛ ገብተን ችግሩን ለማስረዳት አልቻልንም። ጸሐፊዋም አይቻልም አለችም። ከዛ በፊት የእሱ ጉዳይ አስፈጻሚም ይህን ጉዳይ የምታቀርቡት ቅሬታ ኮሚቴ አለ እዛ ሄዳችሁ ነው አለን። 22 ሄደን መሬት ማናጅመንት እዛ ከሄድን በኋላ ያለውን ቅሬታ ሁሉም ነገር አስረዳን። ይህንን ካስረዳን በኋላ የተከለከላችሁበት እዛ ያስረዳ ነው አቶ መኮንን ይባላል። አቶ መኮንን ለሚባል የአቶ ታከለ ቅሬታ ክፍል ኃላፊ ነው። ያለውን ጉዳይ በዝርዝር አስረዳ ነው። እኛ ቦታው ይሰጣቸው አይሰጣቸው የምንለው እነሱ ሌላ አካል ነው የሚወስነው። አቶ ኤልያስ የሚባል አለ ክፍለ ከተማ ከአዲስ አበባ መሬት አስተዳደር የሆነ ማለት ነው። እሱን አናግረን በፕሮስ ካውንስሊንግ አይተን እንፈተዋለን አለ። በሂደት ላይ ነበር የነበር ነው ይህንን ነገር ለማስፈጸም ማለት ነው። አሁንም ዛሬም ጓዶቻችን እዛው ሄደዋል። ደብዳቤ እንጽፍላቸዋለን ብሏቸው ማለት ነው። እየታየ ያለ ጉዳይ እያለ ነው። በመሀከል መመሪያ ወጥቶ ነበር። በዚህ መካከል ለሃይማኖት ተቋማቶች እስከ 4000 ካሬ ሜትር ቦታ ይሰጣቸዋል የሚል ከምክትል ከንቲባ ካቶ ታከለ ኡማ በተጻፈ ደብዳቤ የሃይማኖት ተቋማቶች እየተስተናገዱ ነው ያሉት። እኛም
ልንስተናገድ ይገባናል ቦታው ላይ ምንም መነገምባት ስለሌለው ቦታው ጠቦናል የሚል ጥያቄ አቀረበን ከማአከል የመጡ መሐንዲሶች ለክተት ቦታውን ካርታውን ሊሰጡን በመሰራት ላይ እንዳለ ያንን ፕሮሰስ የክፍለ ከተማው ስራ አስፈጻሚ ሆኖት ጉዳዩ እንዳይከሄድብን አገዱብን ልንስተናገድ አልቻልንም ቦታው ከተልከ በኋላ ካርታ ማግኘት አልቻልንም ስለዚህ እንቅስቃሴያችን እየሰፋ ሄደ ሁሉንም ማከል እየጠየቅን ስንል ለጊዜው ስገዱበት ግንባታ ግን እንዳትገነቡ የሚወል ሰጥቶት ማነው የሰጣቸው እመት ይሄን አቶ መኮንን ነው ያቶ ታከለ ቅሬታ ክፍል አላፊ ወረቀት እስካላገኛችሁ ድረስ ከከለከሏችሁ በምን እንደከለከሏችሁ የተከለከለበትን አግባብ የሆነ ምክንያት ከሰጣችሁ በኋላ ወርዳው ነው የሚገባው ለእናንተ የሚለውንኛ ይሄን አካልና ያለን ነው አጥና ጠናለን ነው ግን ወረቀት ባልተሰጣችሁ መል ባልተከለከላችሁ በኋላ አትስገዱ ተብላችሁ አትባሉ እንኳን ሜዳ ላይ አስፋልትም ላይ አትከለከሉ ማለት ነው ስለዚህ ያንን ለመስገድ ነውኛ ገብተን አሸዋ አንጥፈን ያው እየሰገድን ባለንበት ነው በዛ ማከል ስንሰግድ የፍትህ ኃላፊ ክፍለ ከተማ ፍትህ ኃላፊ አቶ ማነበረስ ተፋኛ ፊላይ ነው እና እሳቸው ጠርተውን እየተወያየን ካለንበት በኋላ አቶ አስናቀ አቶ ካቶ አስናቀ ጋር ከመስጂድ ከተወከሉ ኮሚቴዎች ጋር ሄደን ተወያየን ያለውን ችግር አስረዳን መስጂዳችን መድረሳ የለውም ሽንት ቤት የለውም የሬሳ ማሳረፊያ ቦታ የለውም parking የለውም መስገጃም ቦታ ጠባብ ነው መናሃሪያው በአካባቢው ላይ ነው ያለው ኮንዶሚኒየም ቤት መጥቷል የማህበራት ቤቶች መጥቷል በቃ መስጂዱ ካንዋር መስጂድ ማይተነነስስ ብንም የሚያስተናግደው ይሄንን ችግር አስገንዝበን አስረዳናቸው እነሱም ይሄንን ችግር ተረዱትና እሺ ሌላ ስብሰባ እንጠራለን ለጊዜው ወደነበረበት ቦታ ተመለሰዋል ምንም መለሰው ነገር የለም ብለም ገባል በተቀጣይ ደግሞ ስብሰባ ጠሩን ስራ አስፈጻሚ ሆነት የጠራችን ስብሰባውን እዛ ስብሰባ ላይ ደግሞ ተካፍለን ያለውን ነገር እዛን እናገራለን ብለን በመንሄድበት ሰዓት የሃይማኖት ተቋማቶች የክፍለ ከተማ የሃይማኖት ተቋማቶች የስድስቱ የሃይማኖት ተቋማቶች ተጠርተው በጠረጴዛው ያተያየ እሷ ስብሰባ አለብኝ ብላ ሄደች የወከለች የሃዲግ ጽፈት ቤት ኃላፊ ከሆነ ጋርና ካሁን ከፍትህ ኃላፊ ጋር አንድ ላይ ሆነን ጉዳዩን አየነው ስድስቱ የሃይማኖት ተቋማቶች የወሰኑልን ነገር ምንድነው ቦታው ለመስጂዱ ነው የሚገባው አስፈላጊ ከሆነ የሃይማኖት ተቋማቶች የራሳችን የአንድነት ህብረት ደብዳቤ ጽፈን እንልካለን ይሄ ረብሻ የመጣው እናንተ ባስቸኳይ እልባት ስላልሰጣችሁ ነው በሚል ስብሰባውን በዚዘጋል የህግ ክፍሉ መለሳችሁ ወደ ቦታው ተመለሱ አለን እኛ ምን መለስበት ጉዳይ አለ መሰግዳለን መሬት ላይ ነው ብለን አሸዋ አንጥፈን እየሰገድን ባለበት ነው እንግዲህ ትናንትና ሴት እህቶቻችን ዱአ እናረጋለን ብለው ወንዶች ባለው ጊዜ አልመጡ ማጥምተው መብራት አጥፍተው መንገድ ዘግተው ህዝቡም መተው እንዳይሰግድ አድርገው ነው እንግዲህ ተራዱርዮች መተው እናትና እህቶቻችን እየደበደቡብን እዚህ መስጂድ ውስጥ ማለት ነው ያ ሲሆን ነው ህዝቡ ተው ህዝብ ያልቀብናል ተው ይመትብናል ተው ይብል ምንም የሚሰማኛ ካላላገኘው በመሐከል እኔን ዘጋግለው አሰሩኝ ያኔ ህዝቡ አዛን ለቀቀ የሆነ ሰው ያኔ ህዝቡ ተጠራርቶ ወጣ ህዝቡ የመጣውና አካል ፖሊስ አካል ጋር ግርግር ተፈጠረ ፖሊስ አካሉም አልችል ብሎ ሲወጣ ፌደራል መጣ ያንስ አንድ 30 ጥይት የሚሆን ተተኩሶብናል የተወሰኑ ወደ 10 ሰዎች የሚሆን ተጎድተውብናል ኩላሊቱንም ተመተው ሆስፒታል ያለም ልጅ አለ የግንባሮቻቸውንም የተፈነካከቱ ብዙ ልጆች አሉ ይህ ሁሉ የደረሰብን በፖሊሱ ኃይል ነው በእኛ ኃይል አይደለም በእኛ ምንም ፖሊሱን የላከብን ዋና ቀንደኛ ጠላታችን የዚህ የምታዩት ተወረዳ ስራ አስፈጻሚ አቶ ደጀን ገብረ ማርያም የሚባል ነው በቃ በዋናነት በቃ እሱ ነው ወረቀት ይዞ ገብቶ ይዟቸው ገባ በዚህ በጓሮ እሱ ነው ዋና እንዲጠየቅልን ምን ፈልገው እሱ ነው ሰው ለጉዳት ያደረሰው አ ምክ